እሺ ስትራክቸር ላይ እንዴት ሲን አድርገን እንደምናይ ደግሞ አሁን ስትራክቸር ያው እንዴት ዲፋይን እንደምናደርግ አይተናል። ቀጥሎ ደግሞ ዲክላሬሽን ስቱደንት የሚባል አለ። ዲክላሬሽን ደግሞ S2 ብለን እዚህ ጋር ምን አድርገናል ዲክሌር አድርገናል። ይሄን ዲክሌር አድርገን እስቲ ከዩዘር እንቀበል። እስካሁን ስናይ የነበረው እዛው ራሳችን ኢኒሻላይዝ ስናደርገው ነው የነበረው። ሲን አድርገን ከዩዘር ለመቀበል ምን እንደምናደርገው ሲን ብለን ቫሪያብላችን ማን ነው S2 ነው። S2 ግን 5 ዳታ ሜምበር ስላለው እያንዳንዱ ዳታ ሜምበር ለየብቻ ነው የምንቀበለው። S2.name ስንል ምን ያደርግልናል ማለት ነው ኔም ላይ ሄዶ ስቶር ያደርጋል። S2.id ስትሉትስ አይዲን ብቻ ነው የሚቀበላቸው አይዲን ስቶር ያደርጋል። S2.year.department.gpa ብለን ምን እናደርጋለን ማለት ነው በዚህ በተሰጠን ኦርደር ነው ምን እናደርጋለን ሲን ምን እናደርጋለን። ሶ እዚህ ጋር 5 ነገር ኢንፑት እየጠበቀ ነው ማለት ነው። ኔም አይዲ ይር ዲፓርትመንት እና ጂፒኤ ከተቀበለ በኋላ ዲስፕሌይ አድርገው ነው ያለው። ያው ሲያውት ብለን እያንዳንዱን ዲስፕሌይ ማድረግ ከፈለግን ያው እዚህ ጋር እንደምናይ ዲስፕሌይ ያደርግ ነው። እስቲ ረን አድርገን እስቲ ምን እንደሚሰጠን ለመጀመሪያ ምንድነው ኔም ነው የሚቀበለው። ሶ ኔም እንስተው ኔሙን ጆን እንበለው። ቀጥሎ ደግሞ ምንድነው አይዲ ምን ማድረግ ይቻላል ያው እሱም ስትሪንግ ስለሆነ r/0888/08 አለው። ቀጥሎ ምን እንስጥ ይሩን ነው ይራ የሚለው ፎር ዲፓርትመንት ሲል ኮሚኒኬሽን። ቀጥሎ ደግሞ ምን ማድረግ እንችላለን ጂፒኤን 3.5 ማለት ነው። ሶ እንዲህ በምናደርግ ሰዓት ምንም ተቀበል ኔሙ ጆን ነው ዲፓርትመንት ኮሚኒኬሽን አይዲው እዚህ ጋር እንደምታዩት ይር ጂፒኤ ምናምን ብለን ሙሉ ነገር ምን ማድረግ እንችላለን ማለት ነው። ከዩዘር ተቀብለን የተቀበልነው ዲስፕሌይ ማድረግ ይቻላል። ሶ ከዩዘር ለመቀበል ስትራክቸር ከሆነ ምንም አዲስ ነገር የለም። ከዚህ በፊት ቫሪያብል ለምንቀበለው ተመሳሳይ ነው። ግን እያንዳንዱ የራሱ የሆነ ዳታ ሜምበር ስለሚይዝ ያን ዳታ ሜምበራችን ዶት እያደረግን ነው የምንለየው ማለት ነው። S2 ማለት ስቱደንት ነው 5 ዳታ ሜምበር ስላለው አንዱ ዳታ ሜምበር ከሌላው ዳታ ሜምበር ለመለየት ዶት እንጠቀማለን እንዳለው ማለት ነው። እሺ ከዚህ ቀጥሎ ከፈንክሽን ጋር የምንሰራው ነው የምንለው ፈንክሽን እና ስትራክቸር እንዴት እንደምንሰራው ማለት ነው። እዚህ ጋር እንደምናየው ሜን ፈንክሽናችን ላይ ማን አለ ስቱደንት S2 አለን። S2 የሚባል ስቱደንት ክሬት አደረግን። እዛው ምን አደረግን ኢኒሻላይዝ አደረግን የተማሪውን ሙሉ ኢንፎርሜሽን ማለት ነው ጀማል ብለን እዚህ ጋር ደግሞ ሙሉ አይዲን ዲፓርትመንቱን ይሩን ጂፒኤም ሙሉ ኢንፎርሜሽን የሰጠነው። ቅድም ምን ነበር ያደረግነው ዲስፕሌይ ያደረግነው እዛው ሜን ፈንክሽናችን ላይ ነበር። አሁን ግን ዲስፕሌይ ማድረጋችን ሜን ፈንክሽን ላይ ትተን ሌላ ፈንክሽን ላይ ዲስፕሌይ የሚባል ፈንክሽን ከላይ ክሬት አድርገን እዛ ላይ ዲስፕሌይ ማድረግ ብንፈልግ እንዴት ነው የምናደርገው ነው። አሁን ወደ ፈንክሽናችን እንዴት ፓራሜትሩን እንደምንልክ ነው የምናየው። ስትራክቸር እንዴት ነው የሚላክ ምንም አዲስ ነገር የለውም። ዲስፕሌይ የሚባል ፈንክሽን ከላይ ዲፋይን አድርገናል። እዚህ ጋር እንደምታዩት void ዲስፕሌይ ማለት ነው። የሚቀበለው ምንድነው የሚቀበለው S2 የሆነች አንድ ቫሪያብል ማለት ነው። እቺ ቫሪያብል ዳታ ታይፕ ማለት ነው ስቱደንት። ሶ እዚህ ጋር ስቱደንት ብለን ነው ድሮ ኢንት ፍሎት ስትሪንግ እያልን ነበር የምንቀበለው። በይሳት ግን ማን ነው ዳታ ታይፕ ስቱደንት ነው። ሶ ስቱደንት ብለን ኤኒ ቫሪያብል ነው የምንሰጠው ኤክስ ማለትም ዋይ ይቻላል ስቱደንት ያለው በይሳት ማለት ነው። ሶ ፈንክሽናችን ዲክሌር ወይም ዲፋይን በምናደርግ ሰዓት ምን እንላለን ምንም ሪተርን ስለማድረግ void ነው። ዲስፕሌይ ደግሞ የፈንክሽናችን ኔም ነው። ዳታ ታይፑ የሚቀበለው ስቱደንት የሆነ ዳታ ታይፕ ማለት የሚቀበለው ስቱደንት የሆነ ዳታ ታይፕ ነው። እዚህ ጋር ቫሪያብላችን ስቱድ ሆነ። ሶ ከዛ በኋላ ሲያውት ተምሳይ ነው stud.name stud.department stud.id እያልን የዛን ሙሉ ኢንፎርሜሽን መላክ እንችላለን ማለት ነው። ሶ እዚህ ጋር S2 ብለን የላክነው ይሄን ሙሉ ኢንፎርሜሽን ይዟል። እዚህ ጋር የምታዩትን ከተላከ በኋላ ዲስፕሌይ የሚባለው ፈንክሽን ጋር መጣ። እያንዳንዱ ዳታ ሜምበር stud በሚለው ቫሪያብላችን ዲስፕሌይ እናደርገዋለን ነው። እዚህ ጋር የምናየው ይሄ ምንድነው ይሄ ፈንክሽን ዲክላሬሽን ነው። ይሄ ደግሞ ፈንክሽን ዲፊኒሽን ያው ከዚህ በፊት የምናውቀው ፈንክሽን ሶስት ነገር አለው ዲክሌር ይደረጋል ዲፋይን ይደረጋል እንደገና ደግሞ ኮል ይደረጋል። ኮል ያደረግነው ደግሞ እዚህ ጋር ነው። ሶ ይሄን ብናደርገው አውትፑቱን ማየት እንችላለን። አውትፑቱ እንደምታዩት እዚህ ጋር ቅድም ካየነው ጋር ተመሳሳይ ማለት ነው። ያንዱ ተማሪ ሙሉ ኢንፎርሜሽን ነው እዚህ ጋር ዲስፕሌይ ያደርግልን። ሶ ፈንክሽን ላይ ምን ማድረግ ይቻላል ማለት ነው መላክ ይቻላል ነው። ስትራክቸራችን ወደ ፈንክሽን መላክ ምን ለየው ምኑ ላይ ነው ዳታ ስትራክቸራችን ወይ ዳታ ታይፓችን ማንንም እንለው ማለት ነው። ስቱደንት ከሆነ ስቱደንት ነው የምንለው ድሮ ኢንት እና ስትሪንግ እንደምንለው አሁን ራሳችን ክሬት ያደረግነው ዳታ ታይፕ ነው ምን እናደርግለት ወደ እንደ ፓራሜትር አድርገን የምንልከው ነው። እሺ ይሄንን ዲፋይኑ ከላይ ብናደርገው ይሰራል ወይስ አይሰራም የሚለው ጋር እንምጣ። ይሄንን ከስትራክቸሩ በላይ ብናደርገው ኢረር ነው የሚፈጠረው። ምን እንደሚለን እስቲ ነው ኢረር በምናደርግ ሰዓት ኢረር ነው። ምክንያቱም ስቱደንት የሚባል ነገር ምን አልሆነም ዲክሌር ነው ለምን ነው እዚህ ይሄን ስቱደንት አያውቀውም። ምክንያቱም እኛ ስቱደንትን ዲክሌር ያደረግነው የቱ ጋር ነው እዚህ ጋር ነው አይደል ከዲክላሬሽናችን በታች ነው ምን ያደረግነው ዲክሌር ያደረግነው። ሶ ወደ ፈንክሽን ምን ልክ ከሆነ ሁሌም ዲክላሬሽኑ ወይም ፈንክሽን ዲፊኒሽናችን ስትራክቸር ዲፊኒሽናችን ከፈንክሽኑ በላይ መሆን አለበት። ስትራክቸር ዲፊኒሽናችን አሁን ስቱደንትን ዲፋይን ያደረግነው ከፈንክሽናችን በታች ነው ማለትም ከዲክላሬሽኑ በታች ነው ያደረግነው። እሱ ነገር መስተካከል አለበት ማለት ነው። ሶ ሁሌም ፈንክሽን ዲክላሬሽን የሚሆን ፈንክሽን ዲፊኒሽኑ ወርታች መውረድ አለበት። ማን መቅደም አለበት ስትራክቸሩን ነው ዲፋይን ማድረግ አለብን። ቅድሚያ ስትራክቸሩን ዲፋይን እናደርጋለን። ዲፋይን ካደረግን በኋላ ፈንክሽናችንን ዲክሌር እና ዲፋይን አድርገን ወደ ፈንክሽናችን ፓራሜትር ልከን የምንፈልገውን ነገር መስራት ይቻላል። በይሳት ይሰራልናል አሁን እንዳየነው አውትፑት ማለት ነው። እሺ ቀጣይ ወደ እሺ አሁን ደግሞ ፖይንተር እና ስትራክቸር እንዴት እንደምንጠቀም እንዴ ፖይንተር ማለት ከዚህ በፊት ምን ነበር ያለው አድሬሳችን ነበር እንጂ አንድ ቫሪያብል አድሬስ ለማያዝ ፖይንተር ነበር የምንጠቀመው።
እዚህ ጋርም ተመሳሳይ ኮንሰፕት ነው። ስትራክቸራችን አድሬስ ለመያዝ ከፈለጋችሁ ፖይንተር መጠቀም ትችላላችሁ። ፖይንተር ግን ከዚህ በፊት ዲክሌር ስናደርግ እንዴት ነበር? የቫሪያብሉን ታይፕ መሆን አለበት። ተመሳሳይ ካልሆነ አይሰራልንም ነበር። አሁን ለምሳሌ int x = 5 ካላችሁት ይሄ ቫሪያብላችሁ ስቶር ለማድረግ int *y በዚህ ፖይንተር ምን እንደምናደርግለት ማለት ነው አድሬስ ኦፍ x እንደዚህ ነበር የምናደርገው። የኤክስ ዳታ ታይፕ ኢንቲጀር ስለሆነ ፖይንተራችንም ኢንቲጀር መሆን አለበት፣ ተመሳሳይ መሆን ስላለበት ነው። ይሄን ግን ስትሪንግ ብናደርገው አይሰራልንም ነበር ከዚህ በፊት። ምክንያቱም ምንድነው እዚህ ጋር ኤክሳችን ኢንቲጀር ነው፣ እኛ ደግሞ ፖይንተራችን ምንድነው ያደርጉነው ስትሪንግ። ሶ ስትሪንግ ሆኖ ደግሞ የኢንቲጀርን አድሬስ መያዝ ስለማይችል ተመሳሳይ መሆን ነበረበት ከዚህ በፊት ያየነው። ስቱደንትም ጋር ስመጡ እዚህ ጋር ስትራክቸሩም ላይ ስንመጣ ተመሳሳይ ኮንሰፕት ነው። ስትራክቸራችን ስቱደንት ይባላል። ሶ ኤስቱን የዚህን አድሬስ መያዝ ከፈለጋችሁ የኤስቱን አድሬስ መያዝ ከፈለጋችሁ ፖይንተራችሁ ክሬት ታደርጉ ስቱደንት ነው ታይፕ መሆን ያለበት ነው። እዚህ ያለበት ስቱደንት አስትሪክስ ፒቲ አስትሪክስ ማለት ያ ፖይንተር ክሬት ማድረጋችሁን ለማሳወቅ ነው። ሶ እዚህ ጋር ክሬት ያደረግነው ፖይንተር ታይፑ ማን ነው ማለት ነው? ስቱደንት ነው። የማን አድሬስ ነው ያዘልኝ? የኤስቱን አድሬስ ነው ያዘልኝ ማለት ነው። እሺ ኤስቱ ማለት እዚህ ጋር ያው ሙሉ ኢንፎርሜሽን ኢኒሻላይዝ አድርገናል እዚህ ጋር። ሶ ይሄን አክሰስ ማድረግ እንዴት ነው የምንችለው ነው? ፖይንተር ተጠቅመን ከዚህ በፊት ምን ማድረግ እንችል ነበር? የምንፈልገው ነገር ሙሉ አክሰስ ማድረግ እንችል ነበር አይደል? ፖይንተርን ተጠቅመን አስትሪክስ ኦፍ ፒቲ ያለ ሙሉ ነገር ነበር የምንጠቀመው። እዚህ ጋር እንደዛው ለማድረግ ከፈለገን ምን እንደምናደርገው ማለት ነው አስትሪክስ ኦፍ ፒቲ አስትሪክስ ኦፍ ፒቲ ከተባለ ማን ነው ወይሳት ኤስቱ ማለት ነው። የኤስቱን አድሬስ ስለያዘ ሶ አስትሪክስ ኦፍ ፒቲ ዶት ኔም ካላችሁት ኤስቱ ዶት ኔም እንዳላችሁ ታስቡ፣ ተመሳሳይ ነው፣ ልዩነት የለውም። እዚህ ጋር መተን አስትሪክስ ኦፍ ፒቲ ዶት አይዲ ስትሉት ምን ይሆናል ማለት ነው? ኤስቱ ዶት አይዲ እንደማለት ነው። ምክንያቱም አስትሪክስ ኦፍ ፒቲ ማለት ኤስቱን ነው የሚወክልልን። ምክንያቱም ፒቲ የያዘው የማንን አድሬስ ነው? የኤስቱን አድሬስ እስከያዘ ድረስ አስትሪክስ ኦፍ ፒቲ ካላችሁት ምን ያደርግላችኋል? ኤስቱ ውስጥ ያሉት ሙሉ ቫልዩዎችን ነው የሚሰጣችሁ። እዛ ውስጥ ግን የተለያየ ቫልዩ ስላለ አንዱን ከሌላው የምንለይበት ዳታ ሜምበር ያለውን ኮንሰፕት እናመጣለን። ሌላ ግን ሁለተኛ አክሰስ የምናደርግበት ሜተድም አለ። ከፈለግን አስትሪክስ ዶት የሚለውን ትተን ምን ማድረግ ይቻላል ማለት ነው ማይነስ እና ግሬተር ዛን ኦፕሬተሮችን ተጠቅመን ፒቲ ማይነስ ግሬተር ዛን እያደረጋችሁ መጠቀም ይቻላል። ሶ ፒቲ ማይነስ ግሬተር ዛን ብለን እዚህ ጋር ዳታ ሜምበሩን ቅድሚያ ፖይንተራችሁን ቀጥሎ ማይነስ ግሬተር ዛን አድርጋችሁ ደግሞ ዳታ ሜምበሩን ዲፕ የሚባል ዳታ ሜምበር አለን ይር ጂፒኤ እያላችሁ የፈለጋችሁት ማድረግ ይቻላል። ይሄን አድርገን ብናየው የምታዩት ይሄ አውትፑት ይሰጣችኋል ማለት ነው። ሶ ፖይንተር ተጠቅመን አክሰስ ማድረግ ይቻላል። አሁን አስትሪክስ ኦፍ ፒቲ ዶት ኔም የሚለውን በአሁኑ እንዳሁኑ ልተካው ቢል ምን እንደሚደረገው ፒቲ ማይነስ ግሬተር ዛን አድርገን ኔም ነው የምንለው ማለት ነው። ፒቲ ማይነስ ግሬተር ዛን ኔም እንዲያደርጋችሁ ሙሉ ነገር መጠቀም ትችላላችሁ። ሶ ከፖይንተር ጋር ስትራክቸራችን እንደዚህ አድርገን ነው የምንጠቀመው ነው። ቀጣይ ላይ ደግሞ እሺ ስትራክቸርና አሬ እንዴት ነው አንድ ላይ መጠቀም የሚቻለው ነው። ስትራክቸርና አሬ ስትራክቸር ምንድነው ብለናል? ያው ብዙ የተለያዩ ዳታ ታይፖችን ስቶር የምናደርግበት ነው። ግን የብዙ ዩዘሮችን አንድ ላይ ስቶር ማድረግ ከፈለግን እንዴት ነው የምናደርገው? ቀላል ኤግዛምፕል እስቲ ይሄንን ነው። ኮንታክት የሚል ስትራክቸር አለን። ያ ኮንታክት ምንድነው የሚይዝልን? ኔም እና ፎን ነው የሚይዘው። ያንድን ሰው ኔሙና ፎኑን ነው የሚይዝልኝ። ግን ኮንታክታችን ላይ በጣም የብዙ ሰዎች ምንድነው የሚኖረው? ኮንታክት ነው የሚኖረው። ሶ የዛን ሁላ ስቶር ለማድረግ ምን ያስፈልገኛል ማለት ነው? አሬ ነው የሚያስፈልጋችሁ። አለበለዚያ ለእያንዳንዱ ክሬት የምታደርጉ ከሆነ ምን ይሆንባችኋል? በጣም ብዙ ጊዜ ነው የሚወስድባችሁ። የአንድ የሁለት የሶስት ሰው ኮንታክት ስቶር ማድረግ ይቻላል ይላል። ግን እየበዛ በመጣ ቁጥር ምን ይሆንባችኋል? እየበዛ ይመጣል። ሶ ያንን ነገር ለመቅረፍ ምን መጠቀም ይቻላል? ከስትራክቸር ጋር አሬ መጠቀም ይቻላል ነው። እዚህ ጋር እንደምታዩት ከዚህ በፊት ብዙ ዳታዎችን ለማያዝ ኢንቲጀር ላይ ምን ነበር የምናደርገው? ኢንቴክስ 10 ስናደርግ ምንድነው ነው ዳታ ታይፑ ኢንቲጀር የሆነ 10 ቫልዩዎችን መያዝ የሚችል ነው። እዚህ ጋር ዳታ ታይፑ ኮንታክት የሆነ 5 ዩዘሮችን የ5 ሰዎችን ኮንታክት መያዝ ከፈለጋችሁ ዳታ ታይፓችሁ ኮንታክት ነው። ያ ኮንታክት ከላይ ዲፋይን ያደረግነው ስትራክቸራችን ነው። ኮንታክት ዩዘር የሚለው ቫሪያብል ነው። እዚህ ጋር ኤክስ ቫሪያብል አላት፣ እዚህ ጋር ዩዘር አለው። የስንት ሰዎችን ኮንታክት ነው የሚይዝልኝ? የ5 ሰው። ሶ እንደዚህ አድርገን ምን ማድረግ ይቻላል ማለት ዲክሌር ማድረግ ይቻላል ነው። አሬ እና ስትራክቸር አንድ ላይ ዲክሌር ስናደርግ እንዴት ነው የምንጠቀመው ወደሚለው ጋር እንምጣ። እዚህ ጋር ስንመጣ ኮንታክት ዩዘር ኦፍ የሶስት ሰዎችን ኮንታክት መያዝ ከፈለጋችሁ እዚህ ኢኒሻላይዝ ማድረግ ይቻላል የሶስቱንም። ሶ ኢኒሻላይዝ ታደርጉት የመጀመሪያው ዩዘር ምን ይዛል? የመጀመሪያው ዩዘር ኔም እና ፎን ይዛል። ሶ ኔሙ ሪም ይላል፣ ፎኑ ደግሞ እዚህ ጋር የምታዩት ነው በስትሪንግ ፎርም የተቀመጠ ፎን ማለት ነው። ቀጣይ የሁለተኛው ዩዘርም አኒስ ሚል አለ፣ ፎኑ ደግሞ የምታዩት ነው። ሶስተኛው ዩዘሩ ሃፒ ነው፣ የምታዩት ፎን ነምበር ደግሞ እዚህ ጋር። ሶ የሚፈልጉትን ያህል ዩዘር አሬ ክሬት አድርጋችሁ እዛ ላይ ኢኒሻላይዝ ማድረግ ይቻላል ነው። አንዱን ከሌላ ዩዘር እንዴት ነው የምንለየው ነው? አንዱን ዩዘር ከሌላ ዩዘር ለመለየት የምንጠቀመው ኢንዴክስ ነው። አሬ ስለሆነ ኢንዴክስ ነው። ዩዘራችን 3 ሰዎችን ነው የሚይዝልኝ። ሶ አንዱ ከሌላው ለመለየት ዩዘር ኦፍ 0፣ ዩዘር ኦፍ 1፣ ዩዘር ኦፍ 2 እያልን ነው የምንሄደው። ዩዘር ኦፍ 0 ጋር ስንመጣ ግን ምን አለ ነው? አት ኢንዴክስ 0 ላይ ያለው ዩዘር ኔምም አለ ፎንም አለ። ሶ ኔም እና ፎኑን ለመለየት ያው ቀደም እንዳልነው ዶት ኦፕሬተር ነው የምንጠቀመው። ዶት ኔም ዶት ፎን እያለ ሶስት ይሄን አውትፑትም እንዳይመስል ነው። ሲአውት ዩዘር ኦፍ 0 ዩዘር ኦፍ 0 ስትሉት ማን ይመጣላችሁ? እዚህኛው ዩዘር ጋር ነው ይመጣላችሁ፣ ይሄኛው ዩዘር ማለት ነው። ዶት ኔም ስትሉትስ ማን ነው የሚያወጣልን? ሪም የሚለውን ነው የሚያወጣልን። ዶት ፎን ስትሉት ደግሞ ፎኑን ነው የሚያወጣላችሁ ማለት እዚህ ጋር ያለን። ዩዘር ኦፍ አት ኢንዴክስ 1 ካላችሁትስ አንደኛ ኢንዴክስ ላይ ያለው አኒስ የሚለውን የዚህን ዩዘር ሙሉ ኢንፎርሜሽን ነው የሚሰጣችሁ።
ዶት ኔም ካላችሁት ኔሙ ነው። ዶት ፎን ስትሉ ደግሞ ፎኑ የሶስተኛውን ዩዘር አት ኢንዴክስ 2 ላይ ስለሚገኝ እሱን አክሰስ ማድረግ ይቻላል። ሶ የሶስቱን ዩዘሮች እንደዚህ ምን ማድረግ ይቻላል? ዲስፕሌይ ማድረግ ይቻላል። ስቶር እና ኢኒሺያላይዝ ታደርጉት ደግሞ እንደዚህ ማድረግ ይቻላል። ዲስፕሌይ ስናደርገው ፎር ሉፕ ተጠቅመን ማድረግ ይቻላል። እንደዚህ ጋር እንደምታዩት ከፈልጋችሁ በፎር ሉፕ እዚህ ጋር የሚለውን ሲአውቱን ትተን ፎር ሉፕ ብንጠቀም ተመሳሳይ ነው። ሶ ይሄ አውትፑት እና እዚህ ጋር የምታዩት የፎር ሉፕ አውትፑት እና ከላይ ጻፍነው አውትፑት ተመሳሳይ ነው። ምንም ልዩነት የለም። ምንም ነው የሚቀየረው? ኢንዴክሱ ብቻ ነው የሚቀየረው። ሶ አያችን ከ0 እስከ 3 ነው አይትሬት የሚያደርግላችሁ። ሶ ዩዘር ኦፍ አይ ዶት ኔም ዩዘር ኦፍ አይ ዶት ፎን አያችን 0 ሲሆን ዩዘር 0 ኔም እና ዩዘር 0 ፎን አያችን 1 ሲሆን ደግሞ ዩዘር አት ኢንዴክስ 1 ዶት ኔም እና ዩዘር አት ኢንዴክስ 1 ዶት ፎን እያለ እስከ መጨረሻው ድረስ ያለውን አክሰስ የሚያደርግላችሁ። ይሄ ረን እናድርገው። አውትፑት ተመሳሳይ መሆኑን ቼክ ማድረግ ይቻላል። ሶ ከላይና ከታች ያለው ሁለቱም ተመሳሳይ አውትፑት ነው ያወጣላችሁ። እያንዳንዱን ዩዘር ኔም ፎን እያለ ሁሉንም ዩዘሮች ምን ያደርግላቸዋል? ዲስፕሌይ ያደርግላቸዋል ነው። ሶ ይሄ ምን ሆነልን ማለት ነው? ስትራክቸር እና አሬ አንድ ላይ እንዴት እንደምንጠቀም እናይበት ነው። ስትራክቸራችንና አሬያችን አንድ ላይ እንዴት እንደምንጠቀም ማለት ነው። እሺ እዚህ ጋር አሁን ያልነው ኮንሰፕት ነው። ስትራክቸራችንና አሬ አንድ ላይ እንዴት እንደምንጠቀም እናይበት ነው። እዚህ ጋር እንደምናደርገው ማለት ነው ዩዘር 3 የሆነ ኮንታክት ክሬት አደረግን። ከዛ በኋላ ግን ኢኒሺያላይዛችን ቅድም ኬት ነበር? ራሳችን ነበር የጻፍነው። የሶስት ዩዘሮችን ኢኒሺያላይዝ እዚህ ነበር የጻፍነው። አሁን ግን ምን ማድረግ ነው የፈለግነው? ከዩዘር ከኪቦርድ ለመቀበል ነው የፈለግነው። ከኪቦርድ ተቀበለን ስቶር አድርገን መልሰን ዲስፕሌይ ለማድረግ ሶ እንደምናደርገው ቅድሚያ አሬውን ክሬት እናደርጋለን። ኮንታክት ዩዘር 3 ክሬት አደረግን። ክሬት ካደረግን በኋላ ምን እናደርጋለን? ያው ከ0 እስከ 3 ሲን ለማድረግ ለመቀበል ምን ያስፈልገኛል ማለት ነው? ሉፕ ነው የምንጠቀመው። ሶ ዩዘር አት ኢንዴክስ አይ ዶት ኔም እና ዩዘር አት ኢንዴክስ አይ ዶት ፎን ብለን ምን እናደርጋለን ማለት ሲን እናደርጋለን። ሲን ካደረግን በኋላ ያው መልሰን ዲስፕሌይ እናደርገዋለን። እስቲ ይሄን ረን አድርገን የሶስት ዩዘሮችን ምን እንቀበል? ፎናቸውንና ኔማቸውን ተቀብለን ዲስፕሌይ እናደርገው። እሺ ካሁኑ ጋር ተመሳሳይ ነው። ኤ የሚባል ዩዘር አለ። የኤ ዩዘር ምኑን እንቀበል? ፎኑን እናስገባ። ፎኑ ማን ይሆናል? +25199 እያለ የሚቀጥል ማለት ነው። ይሄ ነው እንበል። የሁለተኛው ዩዘር ደግሞ ቢ ነው። የሱም ይሄ ነው ፎኑ ብለን እናስብ። የሶስተኛው ደግሞ ሲ የሚባል ዩዘር አለ። የዚህም ዩዘር 251 ይሄ ነው ፎኑ። ይሄን ኢንተር ብትሉት ምን እንደሚያደርግላችሁ ማለት ነው። ሶስቱንም ስትራክቸራችሁ ላይ ስቶር አደረገላችሁ። ስቶር ካደረገ በኋላ ሲን አድርጋችሁ ተቀበላችሁ። የተቀበላችሁትን ደግሞ ምን አደረገልን ማለት ነው? መጨረሻ ላይ ዲስፕሌይ ያደርግልን። ሶ አሬ እና ስትራክቸር የምንጠቀምበት ሜተድ ይሄ ነው ማለት ነው።